ሰላም እንኳን ወደ ኤርሚ ዘኢትዮጵያ ዩቲዩብ ቻናል መጣችሁ። ዛሬ ስለ ምርጡ ኮኮናት ኦይል ጥቅም ነግራችኋለሁ። አብራችሁኝ እንድትሆኑ ጋብዛችኋለሁ። አብረን እንሁን። አዳዲስ ለሆናችሁ ሰዎች ኤርሚ ዘኢትዮጵያ ዩቲዩብ ቻናልን ሰብስክራይብ በማድረግ እንዲሁም የደውሉን ምልክት በመጫን የኤርሚ ዘኢትዮጵያ ዩቲዩብ ቻናል ቤተሰብ እንድትሆኑ ተጋብዛችኋል። አብረን እንሁን። እንኳን ደህና መጣችሁ። እንዳልኳችሁ ምርጥ የሆነ ዘይት ነው ኮኮናት ዘይት። እጅግ በጣም በምርጥ በሆነ ኮሌስትሮል የበለጸገ ነው። ኤችዲኤል የሚባል ኮሌስትሮል ለጤናችን ለሰውነታችን ተስማሚ የሆነ ኮሌስትሮል በውስጡ የያዘ ነው። ይህ ኮሌስትሮል በውስጡ ስለያዘ በውስጣችን የሚገኝ ኤልዲኤል ኮሌስትሮልን በመቀየር ጤናማ ኮሌስትሮል በማድረግ የልባችንን ጤናማ እንዲሆን ያደርግልናል። በተጨማሪ ኮኮናት ኦይል በሶስት ምርጥ ፋቲ አሲድ የበለጸገ ነው። አንደኛው ኮፕሪኮል፣ ሁለተኛው ሎሪክ አሲድ እና ሶስተኛው ኮፕሪክ ፋቲ አሲድ አለው እና እነዚህ ሶስቱ እጅግ ምርጥ ንጥረ ነገሮች ናቸው። 65% ፋቲ አሲድ የበለጸገ ነው ኮኮናት። በአጠቃላይ 91% በኮኮናት ኦይል ውስጥ ሳቹሬትድ ፋቲ አሲድ ነው። ስለዚህ ይሄ ለጤና በጣም ጠቃሚ ነው። እነዚህ ምን ያደርጋሉ? በሰውነታችን ላይ በምንጠቀማቸው ሰዓት ምን ያደርጋሉ የሚለውን ልንገራ። ለመጀመሪያ በልብ ህመም እንዳንጠቃ ያግዘናል። ምክንያቱም ኤችዲኤል የሚባል ኮሌስትሮል በውስጡ ስላለው በጣም ጠቃሚ ኮሌስትሮል ነው። ስለዚህ በልብ ህመም እንዳንጠቃ እንዲሁም ለልብ ህመም ተጋላጭነታችንን ይቀንሳል። እንዲሁም በውስጣችን ኤልዲኤልን ወደ ጠቃሚ ፋቲ አሲድ የመቀየር ባህሪ አለው። ኮኮናት ዘይት በአመጋገብ ስርዓታችን ውስጥ አጠቃለን አካተን የምንጠቀም ከሆነ በሽንት ትቦ ኢንፌክሽን እንዲሁም የኩላሊት ኢንፌክሽን፣ ሊቨር የነዚህን ኢንፌክሽኖች የመከላከል ባህሪ አለው። ምክንያቱም ኮኮናት ኦይል ባክቴሪያዎችን የመግደል አቅም አለው። እነዚህ ኢንፌክሽን የሚያመጡ ባክቴሪያዎችን ከውስጣችን ተጠርገው እንዲወጡ ያግዘናል። በሶስተኛ ደረጃ ኮኮናት ኦይል በሽታ የመከላከል አቅማችንን እጅግ በጣም ያደገ እንዲሆን ያደርጋል። ምክንያቱም ከላይ እንደነገርኳችሁ 3 የተለያዩ ፋቲ አሲዶች አሉ። ሎሪክ አሲድ ደግሞ በተለየ ሁኔታ በሰውነታችን ውስጥ የበዛ ባክቴሪያ፣ የበዛ ፈንገስ፣ የበዛ ቫይረስ እንዳያድግ ያደርጋል። እነዚህን የመከላከል አቅም አለው። ብዙ በሽታዎች የሚከሰቱት በሰውነታችን ውስጥ ኦቨርግሮዝ ሲሆን ነው። ለምሳሌ የስት ኦቨርግሮዝ ሲሆን ካንዲዳ ወይ ካንዲዳይሲስ ተብሎ በአፋችን ውስጥም በማህፀን ላይም በብዙ ቦታ የይስት መብዛትን ለመከላከል ተብሎ መድኃኒቶች እንጠቀማለን። ስለዚህ ይህንን ግን በምግባችን ውስጥ አጠቃለን ብንበላ እነዚህ አይነቶችን በሽታ ከመምጣታቸው በፊት ከውስጥ ተገድሎ ንጹህ እንድንሆን ያደርገናል። ስለዚህ በአመጋገብ ስርዓታችሁ ውስጥ የኮኮናት ዘይትን አብራችሁ በመጠቀም ጥሩ ጤናማነትን ማግኘት ይቻላል። በአራተኛ ደረጃ ኮኮናት ኦይል የማስታወስ ችሎታን እጅግ በጣም እንድንጨምር ያደርጋል። ምክንያቱም እንዳልኳችሁ ፋቲ አሲድ አለው። ፋቲ አሲድ ደግሞ ለአእምሮ ሴሎች እጅግ በጣም ፊውል ነው። ኢነርጂ ይሰጣቸዋል፣ ይመግባቸዋል። ኢነርጂ ያገኘን ማለት አእምሯችን ኢፌክቲቭሊ በብቃት መስራት ይችላል ማለት ነው። ለዚህም ኮኮናት ኦይልን በምግባችሁ ውስጥ ብታጠቃልሉ እጅግ በጣም ጠቃሚ የሆነ ውጤት ታገኛላችሁ ማለት ነው። በስድስተኛ ኮኮናት ኦይል ለቆዳ እጅግ በጣም ምርጥ ነው። ስለዚህ ኮኮናት ኦይል በመጠቀም ቆዳችንን እንክብካቤ ማድረግ እንችላለን። ብዙ አይነት ጥቅሞች አሉ። በተለያዩ ቪዲዮዎች ኮኮናት ኦይልን እንዴት እንደምንጠቀም ነግሬያችኋለሁ። ነገር ግን ኮኮናት ኦይል ኤክስትራ ቨርዥን ነው መሆን ያለበት። ኤክስትራ ቨርዥን ነው ለፊት ወይም ለፀጉር ስንጠቀም መሆን ያለበት። ኤክስትራ ቨርዥን ኮኮናት ኦይል ለቆዳችሁ በፀሐይ የተቃጠለ ፊትን እንዲጠፋ ያደርጋል። ፊታችን ሞይስቸራይዝ እንዲሆን ያግዘናል። ስለዚህ ኮኮናት ኦይል የተለያዩ ጥቅሞች አሉት። ለውበት እጅግ በጣም ጠቃሚ ነው። በሰባተኛ ደረጃ ለፀጉር በጣም ጥሩ ነው። ኮኮናት ኦይል አሁንም ኤክስትራ ቨርዥን መሆን መቻል አለበት። ኮኮናት ኦይል ፎሮፎርን የማጥፋት ባህሪ አለው። ምክንያቱም እንዳልኳችሁ አንቲባዮቲክ ፕሮፐርቲ ያለው ውስጡ ባክቴሪያዎችን፣ ቫይረሶችን፣ ጀርሞችን የመግደል ባህሪ አለው። ስለዚህ
ይህ በቆዳ ላይ የሚፈረፈር ነገርን የመግደል የማጥፋት ባህሪ ያለው ይሄ የሚመጣው በፈንገስ ስለሆነ እነሱን የመግደል ባህሪ ስላለው እጅግ ከፎሮፎር ነፃ እንድንሆን ያግዘናል። ይህ ቪዲዮ የኮኮናት ጥቅምን በጥቂቱም ቢሆን እንዳሳወቃችሁ ተስፋዬ ነው። በሌላ ቪዲዮ እስካገኛችሁ ኤርሚ ዘኢትዮጵያ ዩቲዩብ ቻናልን ላይክ እና ሼር በማድረግ ለጓደኞቻችሁ እንድታካፍሉ በአክብሮት ጋበዝኳችሁ። ሰላም ሰላም።